ከካይሮ መልስ በጋዜጠኛ ያየሰው ሽመልስ ፍትህ መጽሔት መጋቢት 26 2012 ውጭ ጉዳይ በተሰኘው አምድ ላይ የሰፈረ ጋዜጠኛ ያየሰው ሽመልስ ጽሑፉን ሲጀምር ይህ ጽሑፍ ማንንም የማጥቃት ዓላማ የለውም በየትኛውም ጊዜ የሴራና የአሉባልታ ትንታኔን ማስነበብ አልፈልግም እውነቱንና የተረጋገጡ መረጃዎችን መሰረት በማድረግ ለመጻፍ እሞክራለሁ ይላል። ይህ ጽሑፍም ፋሪድ ዘካሪያ እንደሚለው ነጥቦችን ገጣጥሞ ነገሮችን ለመረዳትና ለማስረዳት የሚጥር እንጂ በከንቱ የሚባክን አይደለም። በመሆኑም የአሁኑ መንግስት ነብይነትና አሻጋሪነት አሁንም እምነታችሁ የሆነ አንባቢዎች ከአጉል ብስጭትና ጭፍን አፍቃሪነት ወጣችሁ ለሀገራችን በሚጠቅም መንፈስ ውስጥ ሆናችሁ እንድታነቡት እጋብዛለሁ ይላል። ጋዜጠኛ ያየሰው ሽመልስ ለጽሑፌ መነሻ የቀድሞ የውጭ ጉዳይ ሚኒስትር ሰዩም መስፍን ከረጅም ጊዜ ጥረት በኋላ ለቴሌቪዥን ፕሮግራሜ የሰጡኝን ቃለ መጠይቅ በጥቂቱ እንደ ግብአት ተጠቅሜያለሁ ይላል። ጽሑፉን ሲቀጥልም የቀድሞ ሚኒስትር ከጠቅላይ ሚኒስትር አብይ ጋር እስከ 2010 ክረምት ድረስ አብረው የሰሩ በልዩ መልእክተኛነትም በተለያዩ አገራት በጠቅላይ ሚኒስትሩ ትእዛዝ ሲመላለሱ የነበሩ ከዚያም ቀደም ብሎ ህዳሴ ግድብ እንዲሰራ ከ1988 ዓመተ ምህረት ጀምሮ ከጣሊያን ኩባንያዎች ጋር ሲደራደሩ የነበሩ ከ1984 ዓመተ ምህረት ጀምሮ ደግሞ በአባይ ወንዝ ላይ ኢትዮጵያን ዋንኛ ተደራዳሪ በፊት ኢትዮጵያ በወንዙ ድርድሮች ላይ የምትገኘው በታዛቢነት ነበር ዋንኛ ተደራዳሪ አድርገው ያስገቡ ዲፕሎማት ናቸው ጉዳዩን ከስር ከመሰረቱ ስለሚያውቁት አምባሳደሩ ቀዳሚ የመረጃ ምንጭ ሆናሉ በዚህ ጽሑፍም እርሳቸውን ቃለ መጠይቅ መነሻ በማድረግ ጠቅላይ ሚኒስትር አብይ ሰኔ 2010 ካይሮ ደርሰው ከተመለሱ በኋላ ከህዳሴ ግድብ ጋር በተገናኘ የተፈጸሙ ጉዳዮችን ለመተንተን ይሞክራል። የአምባሳደሩን ቃለ ምልልስ እዚህ ላይ የመድገም ፍላጎት የለኝም ይላል ጋዜጠኛ ያየሰው ሽመልስ። ለዚህም ጥቂት መረጃዎችን ብቻ ከአምባሳደር ሰዩም መስፍን ወስጃለሁ። ሌሎቹ ደግሞ ከሌሎች የተጠቀሰው መረጃና ትንታኔ ስህተት ነው ብሎ ምላሽ ለሚጽፈው ግን ሂሴን ለመቀበል ዝግጁ ነኝ ይላል። ጽሑፉን ሲቀጥልም ከካምፓላ ወደ ካይሮ ሰኔ 2 ቀን 2010 ዓመተ ምህረት ጠቅላይ ሚኒስትር አብይ የአገሪቱ መሪ ከሆኑ 68ኛ ቀናቸው ነው። ከምስራቅ አፍሪካ የጀመሩትን ጉዞ በመቀጠል ከኡጋንዳ ተነስተው ወደ ግብጽ አቀኑ። ጠቅላይ ሚኒስትሩ ወደ ካምፓላ ተጉዘው ደማቅ አቀባበል ተደርጎላቸዋል። ዩዌሪ ሙሴቬኒም በፈገግታ ተቀብለዋቸው ነበር። በዚያን ወቅት የአባይ ተፋሰስ አባል ከሆነችውና የትብብር ማዕቀፉንም ካጸደቀችው ኡጋንዳ ጋር ስለ አባይ ወንዝም ሆነ ስለ ህዳሴ ግድብ አንድም ነገር አልተወያዩም። በርግጥ ኡጋንዳ ማዕቀፉን አስቀድማ በፓርላማዋ ስላጸደቀችው ስለ አባይ የሚወራ ነገር ላይኖር ይችላል። ይሁን እንጂ ፕሬዝዳንት ሲሲ ከመጡ ወዲህ ይህ የጸደቀው ስምምነት እንዲሻር ከ2017 እንደ አውሮፓውያን አቆጣጠር ኡጋንዳ ድረስ ተጉዘው ማግባባት ስለጀመሩና የጠቅላይ ሚኒስትር አብይ ቀጣይ ጉዞ ወደ ካይሮ ስለሆነ ሶስቱን አገራት የሚያገናኝ የጋራ ጉዳይ አባይ በመሆኑ ይወያያሉ ተብሎ ተጠብቋል። ግን አልሆነም። የሆነ ሆኖ ጠቅላይ ሚኒስትሩ የሁለት ቀናት የካምፓላ ጉብኝታቸውን አጠናቀው ካይሮ ገቡ። ከዲፕሎማቱ ከወታደሩ ከፖለቲከኛውና ከብልጡ መሪ አልሲሲም ጋር ተገናኙ። የግብጹ ሰው ዋንኛ አጀንዳቸው አባይ እንደሚሆን አስቀድሞ የተገመተ ነበር። ፕሬዝዳንቱ የህዳሴ ግድብ የግብጽን ጥቅም በማይጎዳ አኳኋን መገንባት እንደሚገባው ይናገራሉ። ጠቅላይ ሚኒስትር አብይ መለሱ፣ አባይ ለግብጽ ለሱዳንና ለኢትዮጵያ ከአላህ በስጦታ የተበረከተላት ነው። አላህ ለኢትዮጵያ የሰጣት ኃላፊነት ይህንን ወንዝ ጠብቃ እናንተ እንድትጠቀሙበት ማድረግ ነው። ይህንን የጠቅላይ ሚኒስትሩን ምላሽ በልባቸው የያዙት ፕሬዝዳንት ሲሲም በጋዜጣዊ መግለጫው ላይ አብይ አህመድን አስማሏቸው። ሰሞኑን ያቺን የመሐላ ምስል ሚድል ኢስት ሞኒተር እንደ አዲስ አሰራጭቷታል። በምስሉ ላይ ሲሲ አብይን በአረብኛ ሲያስምሏቸው ይታያል። ጠቅላይ ሚኒስትሩ ስቀው ሲሲ ደግሞ ፈገግ ብለው የሚጀምሩትን መሐላ የእንግሊዘኛውን ትርጉም ከአማርኛ አቻው ጋር ቃል በቃል አስቀምጠው ቴልሚ ንገረኝ አሉ ጠቅላይ ሚኒስትር አብይ የመሐላ ቃሉን ማልልኝ ካሏቸው በኋላ። በፓርላማ የጠቅላይ ፍርድ ቤቶች ፕሬዝዳንት እንደሚያስምሉት ሁሉ ጠቅላይ ሚኒስትር አብይም ሲሲ የሚጠሩትን ቃል እየጠሩ በዓለም ሚዲያ ፊት ከ10 በላይ የግብጽ ቴሌቪዥኖች በሚያስተላልፉት መግለጫ ላይ ማሉ። ወላሂ ወላሂ
We shall never harm the water in Egypt. የግብጽን ውሃ በፍጹም አንጎዳ ብለው መሐላውን እንዳጠናቀቁ ሲሲ በተራቸው ከት ብለው ሳቁና ጨበጨቡ። ከዚያም ለግብጻውያን አጠገባቸው ላለው ሚዲያ የመሐላውን ይዘት ፕሬዝዳንቱ ማብራራት ጀመሩ። እንዳያችሁት እሱ ጠቅላይ ሚኒስትር አብይን መሆኑ ነው ደጋግሞ እንዳረጋገጠልኝ በአላህ ስም ወላሂ ብሎ እንደማለልኝ የእኛን ውሃ በፍጹም አይጎዳም እኛም ሆንን መሪዎቹ ራሳቸውን ማለታቸው ነው ግብጻውያን ለፈጣሪ ያለንን ታማኝነት ስለማውቅ ይህንን ቃል ከእርሱ አንደበት መስማት ፈልጌ ነው አሉና ሹክራን ክቡር ጠቅላይ ሚኒስትር አሉ። 86 በመቶ የውሃ አበርክቶ ያላትን ኢትዮጵያ ሳይሆን ግብጽን የአባይ ባለቤት የሚያደርግ ቃል ነው የተሰማው። የግብጽን ውሃ በፍጹም አንጎዳም የሚለው የጋዜጣዊ መግለጫው ንግግርም ሆነ አላህ ለኢትዮጵያ የሰጣት ኃላፊነት ይህንን ወንዝ ጠብቃ ለእናንተ እንድትጠቀሙበት ለማድረግ ነው የሚለው ግብጾች የሚሉትን የወንዙን ታሪካዊ ባለቤትነት ያረጋገጠ ቃል የደገመ ነው። አንዳንድ የጠቅላይ ሚኒስትሩን መሐላ በቅልቦና የሚያዩ አስተያየት ሰጪዎች ወትሮም እኮ ግብጽን አንጎዳም ሲባል ነበር ጠቅላይ ሚኒስትሩ ምን አዲስ ነገር ተናገሩ ሲሉ ይደመጣሉ። ይሁን እንጂ ጠቅላይ ሚኒስትሩ ያሉት የግብጽን ውሃ በፍጹም አንጎዳም We shall never harm the water in Egypt now. ኢትዮጵያ ደግሞ በታችኛው ተፋሰስ አገራት ላይ መጠነኛ ጉዳት መድረሱን ስለምታውቅ ለምሳሌ የአስዋን ግድብ ላይ ተጽዕኖ ይኖረዋል የጎላ ጉዳት significant harm አላደርስም ነበር ስትል የነበረው። ይህ የኢትዮጵያ አቋም የተቀዳው ደግሞ ከግማሽ በላይ የሚሆኑት የአባይ ተፋሰስ አገራት የፈረሙት የናይል ወንዝ የትብብር ማዕቀፍ ከሚለው ስምምነት አንቀጽ 5 ህዝባር 1 ነው። የግብጹ ፕሬዝዳንት ጠቅላይ ሚኒስትሩን ያስማሉበት ቃል የተቀዳው ደግሞ በ1959 እንደ አውሮፓውያን አቆጣጠር በቅኝ ገዢዎች ትከሻ ላይ ሆነው ከፈረሙትና የኢትዮጵያን ጥቅም ሙሉ በሙሉ ከሚጎዳው የግብጽን ውሃ 1 ሊትር መንካት አይቻልም ከሚለው አባይን የግብጽ ንብረት ብቻ አድርጎ ካስቀመጠው ስምምነት ነው ነገሩ ያለው። የጎላ ጉዳት ወይንም significant harm በሚለው ላይና በፍጹም አንጎዳም We shall never harm በሚለው ላይ ነው። ስለዚህ አንዳች ብሔራዊ ስህተት ሰኔ 2 ቀን 2010 ዓመተ ምህረት በግብጽ ካይሮ ተፈጽሟል ሲባል ይህ ከላይ የተጠቀሰውን መነሻ በማድረግ ነው። ከዚያ በኋላም ኢትዮጵያ በድርድሩ አልሳተፍም ስትል የግብጽ መገናኛ ብዙሃን ጠቅላይ ሚኒስትሩ ቃላቸውን እንደበሉና ቃላባይ እንደሆኑ እየጻፉ ነው። ከካይሮ መልስ 1 ጠቅላይ ሚኒስትር አብይ ወደ ካይሮ ሲጓዙ ከአባይ ወንዝም ሆነ ከዳሴው ግድብ ጋር በተያያዘ ሲሰሩ የኖሩና የሰሩ ባለሙያዎችን አላማከሯቸው። በጉዳዩ ላይ ያሉ ውዝግቦችንና የኢትዮጵያን አቋሞች አልጠየቁም። በዚህ መልኩ ተጉዘው በመሐላ ስህተት ሰርተው መጡ። አሳዛኙ ነገር እርሳቸው ከካይሮ ከመጡ በኋላ የተፈጸመው ነው። የዩኒቨርሲቲ መምህራንን ሰብስበው የዳሴ ግድብ ለፖለቲካ ፍጆታ ተብሎ ነው የተጀመረው በአስር ዓመትም አያልቅም አሉ። የሁለተኛ ደረጃ መምህራንን ሰብስበው ደግሞ ህዝቡ 10 በመቶም አላዋጣም አሉ። በርግጥ አንድ የፖለቲካ ድርጅት የትኛውንም ስራ የሚሰራው ለነፍሱ ብሎ አይደለም ለፖለቲካ ፍጆታ ብሎ ነው። እርሳቸው በማዕከላዊ ኮሚቴነት በስራ አስፈጻሚነትና በሚኒስትርነት ሲያገለግሉት የነበረው የቀደመው ፓርቲያቸው ኢህአዲግም ይህንን ግድብ ለፖለቲካ ፍጆታ ብሎ ቢገነባው ነውርነት የለውም። ይሁን እንጂ ግድቡ የኢትዮጵያን የሉዓላዊነት ህዳሴ የሚያሳይ ስለ አባይ የነበረንን እንጉርጉሮ ከተራዘፋኝነት ወደ ተጠቃሚነት የሚቀይር የኢትዮጵያ ገበሬ የኑሮ ማገር የብሔራዊ አንድነት ገመድ ነው። የህዳሴ ግድብ እንደ አባ ሳሙኤል እንደ ጊቤ ግድቦች አይደለም። ኢትዮጵያውያን ከእለት ጉርሳቸው ከአመት ልብሳቸው ቀንሰው እንቁላል ሸጠው ሰንጋ ሰጥተው በአለማችን ረሽም ወንዝ ላይ የሚገነቡት ግድብ ነው። ጠቅላይ ሚኒስትሩ ለፖለቲካ ፍጆታ ነው ያሉት ስህተት የሚሆነውም እዚህ ጋር ነው። እርሳቸውም የቀድሞውን መንግስታቸውን ለመተቸት የተጠቀሙት ቃል የፖለቲካ ፍጆታ ለማግኘት መሆኑን ዘንግተውታል። አንድም ባለሙያ ሳያማክሩ ከግብጽ መልስ በአስር ዓመትም አያልቅም ያሉት ነገር አልበቃ ብሎ ለሰባት ዓመታት አንድም ቀን ቆሞ የማያውቀው የግድቡ ግንባታ ተቀዛቀዘ። በፊት በየወሩ 0.75 በመቶ ይገነባ የነበረው ይህ ግድብ ጠቅላይ ሚኒስትሩ ካይሮ ሄደው ምለው ከመጡ ወዲህ ከ0.2 በመቶ በላይ በወር መገንባት አልተቻለም። እነዚህ ቁጥሮች ለዚህ ግዙፍ ግድብ ቀላል ትርጉም የላቸውም።
ቀጥሎም 1300 ሜጋዋት ኤሌክትሪክ ከግድቡ የማመንጨት አቅም ላይ ተቀነሰ። ወንድሙ አሳመነው የተባሉ የፖለቲካ ሳይንስ መምህር ከአደባባይ ባሻገር በሚል መጽሐፋቸው ውስጥ ይህንኑ ሲገልጹ መሪዎቻችን ከግብጽ ጋር የጀመሩት ያልተቀደሰ ፍቅር ለመጠበቅ ብለው የግድቡን የኃይል የማመንጨት አቅም በ1300 ሜጋዋት ለመቀነስ ወሰኑ በማለት ጉዳዩን ያገናኙታል። ይህ ኃይል አሁን አገሪቱ በጥራት ከመታመርተው ግማሽ ያህል እንደማለት ነው። እጅግ አሳዛኙ ነገር ደግሞ እርሳቸው ከካይሮ በተመለሱ አንድ ወር ከ15 ቀናት በኋላ ሐምሌ 19 2010 ዓ.ም ምህረት የህዳሴ ግድብ ስራ አስኪያጅ ሞተው ተገኙ መባላቸው ነው። ጠቅላይ ሚኒስትር አብይ ካይሮ ሄደው ወላሂ በፍጹም አንጎዳችሁም ብለው ምለው ከተመለሱ በኋላ ሌሎቹ አብዛኛዎቹ ቀውሶች እርሳቸው ከአገር ሲወጡ እንደሚፈጸሙት ሁሉ አሜሪካ በሄዱበት ወቅት ኢንጂነር ስመኘው በቀለ ሞቱ። ጠቅላይ ሚኒስትሩም ለአመታት ግድቡን በተሰባቸው አድርገው የኖሩትን ከግቤ ግድቦች ጀምሮ በመያቸው የሚታወቁትን ኢንጂነር ልክ እንደማይታወቅ ተራሰው አንድ ስመኘው የተባለ ኢንጂነር መስቀል አደባባይ ላይ ሞቶ ተገኛሉ። ከዚያ በኋላም ያኔው የፌደራል ፖሊስ ኮሚሽነር ዘይኑ ስመኘው ራሱን የገደለበትን ምክንያት አጣርተን እንገልጻለን ብለው ጠፉ። ባለፉት 2 አመታት በለውጥ ስም ከተዳፈኑ ወንጀሎች መካከለም ይህ የኢንጂነር ስመኘው ሞት አንዱ ሆነ። ከዚያ ቀጥሎ የመጣው ዶክመንተሪው ነው። የጠቅላይ ሚኒስትሩ ቢሮ በጸረ ሜቴክ ዘመቻ በሰራው ዘጋቢ ፊልም ላይ የህዳሴ ግድብ የጥራት ጉድለት እንዳለበት አሰራጨ። አስገራሚው ነገር ከዚህ በፊት ራሳቸው ግብጻውያንም ሆኑ ሶስቱ አገራት ያዋቀሩት ዓለም አቀፉ የባለሙያዎች ቡድን እንዲሁም ከሜቴክ በኋላ ስራውን የያዙት የአውሮፓና የቻይና ኩባንያዎች ዘመኑን በሚመጥኑ ግብአቶች እየተገነባ መሆኑንና ጥራት ባለው ዲዛይን እየተከናወነ መሆኑን በመጥቀስ ምንም አይነት የጥራት ችግር እንደሌለበት መግለጻቸው ነው። የአልሲሲ መንግስት ግድቡ የጥራት ችግር እንዳለበት በመግለጽ ለአሜሪካው መንግስት አቤቱታ አቀረበ። ለዚህም ከካይሮ መልስ በጠቅላይ ሚኒስትር ጽፈት ቤት የተሰናዳው ዶክመንተሪ ዋቢ ቢያደርጎ ያስገርምም። ከካይሮ መልስ 2 ጠቅላይ ሚኒስትር አብይ ሰኔ 2 2010 ዓመተ ምህረት ወደ ካይሮ ከማቅናታቸው በፊት የናይል ወንዝ የትብብር ማዕቀፍ ስምምነትን እንዲያጸድቁ አገራትን ለማግባባት ደብዳቤ አዘጋጁ። የልዑካን ቡድን መሪዎችንም መረጡ። አንደኛው ልዑክ በአምባሳደር ግርማ ብሩ እየተመራ ወደ ዲሞክራቲክ ሪፐብሊክ ኮንጎ፣ ሌላኛው ደግሞ በአምባሳደር ስዩም እየተመራ ወደ ብሩንዲ ሊጓዝ ታዘዘ። ይሁን እንጂ የብሩንዲ ሰዎች በወቅቱ ምርጫ ላይ ስለነበሩ 15 ቀናት ታገሱናሉ። በዚህ መሃል ጠቅላይ ሚኒስትሩ ካይሮ ሄዱ። እርሳቸው ከግብጽ ከተመለሱ በኋላ የብሩንዲው ቀጠሮ ቀን ደረሰና የውጭ ጉዳይ ባለሙያዎችና የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ስዩም ካምፓላ ከሚገኘው የኢትዮጵያ ኤምባሲ ጋር ተነጋግረው ወደ ቡጁምብራ ሊያቀኑ የጉዞ ሰነዳቸውን አዘጋጁ። ይሁን እንጂ በዋዜማው ምሽት ላይ ተደውሎ እንዳትሄዱ ተባሉ። ይህ የሆነው ወላሂ በፍጹም አንጎዳችሁም የሚለው መሐላ ከተፈጸመ በኋላ ነው። ይህ የትብብር ማዕቀፍ ኢትዮጵያ የደከመችበትና ብዙ ሀብት ያፈሰሰችበት ብቻ ሳይሆን ዘላቂ ጥቅሟንም የምታስከብርበት ስምምነት ነው። ማዕቀፉ ምናችን ነው? የናይል ወንዝ የትብብር ማዕቀፍ ኮፐር አክቲቭ ፍሬምወርክ አግሪመንት በናይል ቤዚን ኢኒሼቲቭ አነሳሽነት በ10 አገራት ከ10 አመታት በላይ ክርክር ተደርጎበት በ2009 እንደ አውሮፓውያን አቆጣጠር የተዘጋጀ ማዕቀፍ ነው። ማዕቀፉን ጴጥሮስ ጄገቤቶ ኖ ሞር ትረስት ዘ ሲቲዝን ኦፍ ዘ ናይል በሚል መጽሐፋቸው ውስጥ ሁሉም የተፋሰሱ አገራት ፍትሃዊና ምክንያታዊ የውሃ ተጠቃሚነት እንዲኖራቸው ያደረገ ነው ሲሉ ይገልጹታል። ማዕቀፉ በአባይ ወንዝ ላይ የተፈረሙ የቅኝ ግዛት ውሎችንና የላይኛው የተፋሰስ አገራትን በተለይ ኢትዮጵያን ያገለሉ ስምምነቶችን ይሻረ ነው። ለምሳሌ በ1959 እንደ አውሮፓውያን አቆጣጠር ግብጽ ከሱዳን ጋር በመሆን ራስዋን የአባይ ወንዝ ተፈጥሯዊ ባለቤትነት ያረጋግጠችበትንና በብቸኝነት እንድትጠቀምበት ያደረገውን ስምምነት የትብብር ማዕቀፉ በአንቀጽ 5 ዝባር 1 ላይ ሁሉም የተፋሰሱ አገራት በግዛታቸው ውስጥ የሚገኘውን የአባይን ወንዝ በሌሎች አባል አገራት ላይ የጎላ ጉዳት በማያደርስ ሁኔታ መጠቀም ይችላሉ በማለት ሽሮታል። ይህ እንዲሆን ኢትዮጵያ ከዓለም ባንክ ጋር ሳይቀር ተጋጭታ ጥቅሟን ለማስከበር 10 አመታት እንደክማበታለች።
የኛ ጠቅላይ ሚኒስትር ግን በካይሮ በነበራቸው ቆይታ ይህንን የጎላ ጉዳት አናደርስም የሚለውን የማዕቀፉን ስምምነት ብቻ ሳይሆን የአገራቸውን ጥቅም አሳልፎ በሰጠ ሁኔታ ወላሂ በፍጹም የግድውን ውሃ አንጎዳም ሲሉ ማሉ። ይህንን ስምምነት ኢትዮጵያ፣ ታንዛኒያ፣ ዩጋንዳ፣ ኬንያ፣ ሩዋንዳና ብሩንዲ ፈርመውታል። ይህ ስምምነት ገቢራዊ የሚሆነው ከተፋሰሱ አገራት 6ቱ በፓርላማቸው ሲያጸድቁ እንደሆነ ተደንግጓል። ለአባይ ውሃ ሙግት የሚለው የኃይሉ ወልደ ጊዮርጊስ መጽሐፍ የትብብር ማዕቀፍ ስምምነት ሱዳንንና በተለይም ግብጽ ነባር ስምምነቶችን የሚሽርባቸው መሆኑን በመገንዘብ ከብዙ ጊዜ ጀምሮ ከነበራቸው አቋም ሳይነቃነቁ ሰነዱ እንዳይጸድቅ በብርቱ ይጥራሉ ይላል። ግብጽ ይህ ሰነድ እንዳይጸድቅ በተለይ ሰነዱን ከፈረሙት ውስጥ ብሩንዲንና ኮንጎ እንዳያጸድቁት ወይም እንዳይፈርሙት ስትሰራ ኖራለች። ከጠቅላይ ሚኒስትሩ የካይሮ መልስ ይህንን ሰነድ በማጽደቅ ለአገራችን ውለታ ልትውል የነበረችው ብሩንዲ ለአልሲሲ ቃል የተገባው መሐላ ይፈጸም ዘንድ ወደ ቡጁምብራ ሊሄድ የነበረው ልዑክ እንዲቀር ተደርጓል። ለሰባት ዓመታት ጸንተንበት የነበረውን የዓለም ባንክ ወይም ኢትዮጵያ በትብብር ማዕቀፉ ፊርማ ጊዜ የግብጽን አቋም ይዞ እየተከራከረ ነው በሚል እንዲባረር አድርጋዋለች። እና የአሜሪካን በአባይ ወንዝ ላይ የመግባት ጉዳይ ከካይሮ መልስ ከአንድ ዓመት በኋላ ተቀበልን። በዚህ መልኩ ከካይሮ መልስ በህዳሴ ግድብና በአባይ ወንዝ ላይ ከፍተኛ የዲፕሎማሲ ኪሳራ ውስጥ ገብተናል። በረጅም ጊዜ ጥረት የገነባነውን ስምምነት ጥሰን የአገራችንን ጥቅም አሳልፈን ሰጠን። ከግድቡ ግንባታ ስራ አስኪያጅ ግድያ እስከ የተለፋበትን ግድብ ማጣጣል፣ የህዝብን ሞራል ከማኮሰስ እስከ የቡጁምብራ ጉዞ እስከ መከልከል ተደረሰ ይላል የዚህ ጽሑፍ ጸሐፊ ጋዜጠኛ ያየሰው ሽመልስ። የሚያስቆጭ ነገርም ሲል ይጨምርበታል። ሲያጠቃልልም የመፍትሄ አማራጮችን ከመጠቆም በፊት ግን ይህንን ያደረጉ ባለስልጣናት ኃጢአታቸውን አምነው ይቅርታ መጠየቅ አለባቸው ሲልም ጽሑፉን ያጠናቅቃል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።